ነጋችን የሚገነባው ይቅር ባልነው ልክ ነው። በበደልነው በነጠቅነው ልክ ተከፍሎናል፣ ተጉላልተናል። በሰጠነው ልክ በምንሰጠው ልክም ነጋችን ይሰራል። በጠላንበት ሳይሆን በወደድንበት መጠን የሚገነባ ነገ ነው። የነገ ብልጽግና በእኛ የሚሰራ፣ በትግላችን የሚፈካ፣ በውጣ ውረድ የሚቀና የሚቃና፣ በወገን የሚበራ፣ በአዲስ ትውልድ የሚጸና፣ በደም በዘር ያልተሰጠን፣ በስራ በላብ በወዝ የታደለን፣ ባለጸጋ ባለጤና ነው፣ ባለጸጋ ባለሐሳብ ነው። የነገ ሰው ይበለን።